ሰላም ሰላም የእግዚአብሔር ቤተሰቦች፣ ስሜ ሲስተር ሰላም እባላለሁ። በፊታችሁ ቆሜ የምገኘው ጥሪን ለማቅረብ ነው። የፊታችን 28 ለዶክተሮች፣ ለሐኪሞች፣ ለሰርጅኖች፣ ለነርሶች፣ ለፋርማሲስቶች፣ በጥቅሉ ለጤና ባለሙያዎች ከእግዚአብሔር ድምፅ በሰሙት መሰረት የእግዚአብሔር ሰው ነቢይ ታምራት ደምሴ ጥሪ ማቅረባቸው ይታወቃል። በዚህም መሰረት ሁላችሁም እንድትገኙ ለአዲስ ዓመት ደግሞ እኛ የጤና ባለሙያዎች ከእግዚአብሔር ጋር ዓመቱን እንድንዋጀው እና ከስህተትም ከምንም ነገር እንድንቆጠብ የሚያደርገንን የእግዚአብሔርን በረከት እንድናገኝ በዚሁ ጥሪ ያቀርባለሁ። በዕለቱም የእግዚአብሔር ሰው ነቢይ ታምራት ደምሴ እጅ በመጫን ስለሚጸልልን ከተለያዩ ክፍለ ሀገራት እንዲሁም ደግሞ ከሀገር ውጭ ያላችሁ በዚያው አጋጣሚ በግሩፕም በተናጠልም እንድትመጡ ጥሪ ያቀርብላችኋለሁ። ሻሎም።